ፋሽስቱ የአብይ ቡድንና ግብረ አበሮቹ በትግራይ ህዝብ ላይ የጀኖሳይድ ጦርነት ካወጁበት ጊዜ ጀምሮ በተለያዩ ክፍለ ዓለማት የሚገኙ የትግራይ ዲያስፖራ ማህበረሰብ ድምጻቸውን እያሰሙ ይገኛሉ። በዚህም በደንማርክ የሚኖሩ የትግራይ ተወላጆች ፋሽስቱ የአብይ አህመድ ቡድንና ሸሪኮቹ በትግራይ ህዝብ ላይ ያወጁትን የጀኖሳይድ ጦርነት የዓለም ማህበረሰብ እንዲያውቀውና መፍትሄ እንዲያበጅለት አሁንም እየጠየቁ ናቸው። በትግራይ ህዝብ ላይ ፋሽስቱ የአብይ ቡድን ያኖረውን ከባና ክልከላ ለመስበር የትግራይ ህዝብ ለመደገፍ እየተካሄደ ባለው ሶስተኛው ዙር የመመከት ዘመቻ በደንማርክ የሚኖሩ የትግራይ ዲያስፖራዎች $146,000 ማበርከታቸው በደንማርክ የትግራይ ማህበር ሊቀመንበር አቶ ዕድል ብርሃነ ይገልጻሉ። ማከታ ሐደ ብዙይ ምትላው ያለ 65,000 ዶላር። ከዚህ በፊት በአንደኛው ዙር የመመከት ዘመቻ ላይ ከ65,000 ዶላር በላይ ገቢ አድርገን ነበር። በመቀጠል በሁለተኛው ዙር የመመከት ዘመቻ ላይም ሰፊ ፕሮግራሞች በማዘጋጀትና ከትግራይ ተወላጆች በተጨማሪ የውጭ ተወላጆች እንዲሳተፉ በማድረግ ከ231,000 ዶላር በላይ ገቢ አድርገናል። አሁንም በሶስተኛው ዙር የመመከት ዘመቻ ላይ የተለያዩ ፕሮግራሞች በማዘጋጀት እስካሁን $146,000 ገቢ አድርገናል። የደንማርክ ዲያስፖራ ማህበረሰብ ሶስተኛው ዙር የመመከት ዘመቻ ለማሳካት ያደረጉትን ጥረት ከፍተኛ እንደሆነ የገለጹት አቶ ዕድል ትግራይ ከወራሪዎች ሙሉ በሙሉ ነጻ እስከምትወጣ ድረስ ድጋፋቸውን አጠናክረው እንደሚቀጥሉበትም አረጋግጠዋል። እዚህ ህዝብ ነው ያዘለና ናይ መከተ ሰለስተ መንቅስቃስ አጠናክርና መቅጸል አብለል ህዝብ እኛ በደንማርክ የምንኖር የትግራይ ተወላጆች ሶስተኛው ዙር የመመከት ዘመቻ በማጠናከር በህዝባችን ተጥሎ ያለው ከበባና ክልከላ እስከሚሰበርና በቀጣይ የትግራይ ዳግም የመገንባት እንቅስቃሴ ላይም ከፍተኛ ተሳትፎ ለማድረግ ከትግራይ ህዝብና መንግስት ጎን መቆማችን ለማረጋገጥ ወዳለሁ።